Hello, tennis telling in the Melachu, Zare, Sindestanya, Meraf and Gemralen, Sle personality Wames in Yihonal, Lemon Melacato, Sun Melket, Sinjemer, Serwek al Turguamu, Gemralen, as a demo theoretical definition, when in demo, Nitfasavi, Biani on the Melacatalen, the Italian Nitfasavi, Biani Chileminoru, Benezi, Italiau. ልፋሳባይ ቢያኖች መካከል የሚደጋግም ወይም የሚያመሳስላቸው ይዘት ወይም ሐሳብን እንመለከታለን ከዛ በተጨማሪ ፐርሰናሊቲ በመንደነው ቃልና ሌሎች ቃሎች መካከል አንድነትና ልዩነት አለ ለምሳሌ ቴምፐራመንት የሚለው ትሬት ታይፕ ካራክተር አንድነትና ልዩነት አላቸው ከፐርሰናሊቲ ጋር ያንን እንመለከታለን በመቀጠል የፐርሰናሊቲ ንድፋሳቦችን ከማይታችን በፊት የፐርሰናሊቲ ንድፋሳቦች ስለምን ያወራሉ ሚለው እንመለከታለን ወደ 6 አካባቢ ጉዳዮች ላይ ያጠነጥናሉ ሁሉም በርግጥ ሁሉንም ነገር አይነኩም የተሟሉ አይደሉም ከዛ በመቀጠል እንግዲህ የፐርሰናሊቲ ንድፈ ሐሳቦች በአጠቃላይ ሳይኮሎጂካል ቲዮሪስ ፐርሰናሊቲን ጨምሮ የሚገመገሙባቸው መስፈርቶች ወይም criteria for evaluating personality theories እንመለከታለን ስብዕናችንስ እንዴት ነው የምናውቀው እኔ ምን አይነት ሰው ነኝ እኔ ለምን አይነት የሥራ ሁኔታ ነው የምሆነው የኔ የፖለቲካና የማህበራዊ አመለካከቴ ምንድነው የሥራ ምርጫዬ ምንድነው የትምህርት ምርጫዬ ምንድነው እነዚህን የመሳሰሉት ጤነኛ ነኝ ወይስ የተለያየ አይነት የስነ ልቦና ቀውስ አለብኝ ምን ምን አይለብኝ የሚለውን ለማወቅ ስፈልግ እንግዲህ ፐርሰናሊቲ አሰስመንት ውስጥ ገባለው ማለት ነው ስብዕናዬን መለካት ወይንም ማስገምገም ውስጥ ማለት ነው ስለዚህ ፐርሰናሊቲ እንዴት ነው የሚገመገመው ምን አይነት መሳሪያዎችን በመጠቀም ነው የሚለውን እነዚህ testing and non-testing procedures የሚባላሉ እነሱን አለን በመጨረሻ የፐርሰናሊቲ ቲዮሪ ስብዕና ንድፈ ሐሳቦች ውስጥ ስለ ሰው ልጅ ተፈጥሮ ያሉ አንድምታዎችን እንመለከታለን philosophical assumptions about human nature የሚለው እነዚህ ነገሮች እንግዲህ ፐርሰናሊቲ ቲዮሪ ተጠቅመን ትምህርትን ለማሻሻል ስንፈልግ ሰዎች ስነ ልቦናዊ ድጋፍን መስጠት ስንፈልግ ምንከተላቸው መንገዶች ተጽዕኖ ያደርጋሉ ስለዚህ እነዛን እንመለከታለን የመጀመሪያው ክፍል ይሄንን ይሆናል ወደ ፐርሰናሊቲ ወደሚለው ቃል ስንመጣ ፐርሰናሊቲ የሚለው ቃል ከላቲን የተወሰደ ነው ጥንት አምፊቲያትሮች ወይም የጎዳና ላይ ተውኔቶች በሚቀርቡበት ሰዓት ላይ ተዋናዮች የተለያየ ገጸ ባህሪን ይጫወታሉ በጥቅሉ ተውኔት ሁለት ነገር ላይ ያተኩራል ተብሎ ይታሰባል አንደኛው ትራጀዲ ወይንም አሳዛኝ ነገር ላይ ሁለተኛው ደግሞ ኮሜዲ ወይንም አስቂኝ አስደሳች ነገር ላይ ያተኩራል የሚባለው ስለዚህ አንድ ተዋናይ ዛሬ የሶፎክለስን ድርሰት አሳዛኙን የኤዲፐስ ታሪክ የሚጫወተው ከሆነ ነገ ደግሞ የሚጫወተው የሆሜርን ከሆነ አንድ ቀን ሳቅ አንድ ቀን ሀዘን የሚጫወት ከሆነ ያው ተዋናይ መልኩን መቀየር አለበት የሀዘንተኛ ፊትን ሜካፕን ተቀብቶ መምጣት አለበት ማስክ ፊቱን በጭንብል ቀይሮ መምጣት አለበት የሚያዝናና የሚያስደስት ደሞ ሲሆን ወይንም ደሞ የጀግንነት ታሪክ ደሞ ሲሆን የሚስቅ ፊት ደስታ የተላበሰ ፊትን ጭንብልን አድርጎ መልበስ አለበት ማለት ነው ስለዚህ በጥቅሉ ዋና ተዋናዮች ራሳቸውን ከታዳሚዎች ለመደበቅና የተለያዩ ሚናዎችን ለመጫወት ሲፈልጉ የሚያጠልቁት ጭንብል ነው እንግዲህ አበባ ተስፋይ በ1940ዎቹ ተስፋይ ሳህሉ ማለት ነው ሴቶች ወደ መድረክ እንብዛም ሆነይተን ለመጫወት በማይወጡበት ወቅት እንደ ሴትም እንደ ወንድም እንደ ጀግናም እንደ ፈሪም እንደ ጻንም እንደ ጥልቅም ይጫወታሉ በዚህ ሰዓት ላይ ለምሳሌ እንደ ሴት ሲሆኑ የሴት ልብስ ይለብሱና ሻሽ ያስሩና እንግዲህ ሆዳቸው ውስጥ ጎስጉሰው ጨርቁንም የርጉስ ሴትን ገጸ ባህሪ ሊጫወቱ ወይም የባልቴትን ገጸ ባህሪ ሊጫወቱ ይችላሉ ማለት ነው እንደ አንድ ወታደር ደግሞ ሲሆን ደግሞ አለባበሳቸውን ይቀይራሉ ስለዚህ ብዙ ጊዜ የተውኔት ምልክት ተደርጎ የሚወሰዱት አንድ የሚስቅና አንድ የሚያዝን ጭንብሎች ናቸው ልክ ፋርማሲ ምልክት ስንሄድ ዋንጫ ላይ እባብ ተጠምጥሞ መርዙን እንግዲህ ሲተፋ የሚያሳይ ነገር ለፋርማሲ ምልክት ይውላል ወይንም የሳይክን ያው ታቁታላችሁ ስለዚህ የተውኔትን ወይንም የቲያትሪካል አርትን በአጠቃላይ ስነ ጥበባትንም ለመወከል እነዛ አይነት ጭንብሎች ይውላሉ ስለዚህ ከዛ ነው የመጣው ፐርሶና የሚለው ቃል ጭንብል ማለት ነው
በግሪክና ሮም ዘመን ተዋናዮች የሚለብሱት ጭምብል ድራማን በሚሰሩ ቲያትርን በሚያሳዩ ሰዓት ላይ ይሄ ነገር እንዴት ወደ ሳይኮሎጂ መጣ ወደ ፐርሰናሊቲ ስንል ደግሞ ምን እናገኛለን? ህይወት ራሷ ቲያትር ነች እኛ ደግሞ ተዋናዮቿ ነን ነው። እኔ አሁን እዚህ ጋር ለምሳሌ ሳቀርብ ይህንን ይዘት እንደ አንድ በጣም ስርዓት የተጠበቀ ወታደር ወይንም መምህር ሆኜ ነው እዚህ ጋር የምጫወተው። ከዚህ ውስጥ ደግሞ ወጥቼ መሰርግ ቤት መሄድ ከሆነ ደግሞ እዛ ደግሞ ሴት ደግሞ አሁን የማሳየውን አይነት ሲሪየስ የሆነ ስሜት አልባ ፊት አላሳይም። እዛ የሚስቁ የሚጫጫው የሚጨፍሩ ሰዎች ነው ያሉት። ከሚስቁት ከሚጨፍሩት ጋር እንደዛ ሆናለሁ። አዘን ቤት ደግሞ በሄድ ያንኛውን ገጽን ደግሞ እቀይራለሁ። ተሰማኝም ከውስጥ አልተሰማኝም እንደሚያዝኑት ሰዎች መምሰል አለብኝ እንጂ ሰው መቃብር ላይ ሄጄ ሰው ሀዘን ላይ ሄጄ ፈታብል ብስቅ ፈገግታ ባሳይ ሰዎች ሀዘናችንን አቀለለ ብለው ሊገሉኝ ይችላሉ። ሰርግ ቤት ደግሞ ሄጄ ደግሞ ውስጤን ቢከፋውም እንኳን እንባ ማሳይ ከሆነ ከንፈሬን ምጥል ከሆነ የኛ ደስታ አስቀንቶታል ማለት ነው ብለው የማይሆን አይነት ማግለል ሊደርስብኝ ይችላል። ስለዚህ ምን ማድረግ አለብኝ? ጣፈጠኝም አልጣፈጠኝም ራሱ አካባቢውን መምሰል አለብኝ ማለት ነው። ስለዚህ ቀኑ ሙሉ ስንተውን ነው የምንለው። ክፍል ውስጥ ለምሳሌ መምህራን ስንሆን ኮስተር ብለን ሲሪየስ ሆነን መግባት ሊያስፈልገን ይችላል። እንደዛ ካልሆነ ተማሪዎች ትኩረት ሰጥተው አክብረው ላይከተሉ ይችላሉ። ሁሉም ማለት አይደለም ግን የለመዱት በዛ አይነት መልኩ ከሆነ የለመዱትን ያንን ፊት ማሳየት አለብን ነው። ተማሪዎች ክፍል ውስጥ ጸጥ ብለው እጅ በደረት አድርገው ወደ እኛ ብቻ ሲመለከቱ እኛን በደንብ እያደመጡን ሊመስለን ይችላል። ነገር ግን እንደዛ ሆኖ ሌላ ነገር እያሰቡ ሊሆን ይችላል። ግን እዛ ጋር ማስመሰል ሊጠበቅባቸው ይችላል። በተለይ አንዳንድ ወይም በተለምዶ አብዛኛውን ማለት እንችላለን ትምህርት ቤቶች የሚያተኩሩት የተማሪዎች መማር ላይ ሳይሆን ዲሲፕሊን ላይ ስለሚሆን ልጆች ያንን ነገር ያሳያሉ እና እንሸወዳለን። ልጆች እየተማሩ ሊመስለን ይችላል። ኤኒሃው እኛ ማለት ማህበራዊ እስስት ነን ወይንም ሶሻል ቻሜሊየን ነን ማለት እንችላለን። እስስት አጥቂዋ እንዳይገላት ቡኒ ነገር ላይ ካለች ቡኒ መሆን አለባት፣ ነጭ ነገር ላይ ካለች ነጭ መሆን አለባት፣ ጥቁር ወንበር ላይ ካለች ጥቁር ራሷን ቀለሟን መቀየር አለባት፣ አለዛ አዳኛዋ ይበላታል ነው። ስለዚህ እኛም በተለያየ ማህበራዊ አውድ ውስጥ ስንሆን፣ ሀዘን ቤት ላይ ስንሆን፣ የሚያዝኑ ሰዎች ላይ ተሰማንም አልተሰማንም የሚያዝን ሰው አይነት ገጽታ ማሳየት አለብን። ሰርግ ቤት ስንሆን ደስ አለንም ደስ አላለንም የማዘንና የማልቀስ ነገር ሳይሆን የመደሰት አይነት ነገር ቢያንስ ዝም የማለት ነገር ማሳየት አለብን። ክፍል ውስጥ ስንሆን ጣመንም አልጣመንም በክፍል ሰዓት እጅ በደረትም ተደርጎ የሚኮን ከሆነ ሲሪየስም ተሁኖ ወደ መምህሩ ሌላ ስራን አቁመን የሚጠበቅ ከሆነ ያንን ማሳየት አለብን። አለዛ በክላስ ሰዓት እንሳቅ፣ እናውራ፣ እንጫወት፣ እንፈንድቅ ከውስጣችን ያ ስሜት ቢኖር እንደዛ እንሆን ብንል ምናልባት መምህራኑ ላይታገሱን ይችላሉ። ስለዚህ እንደየቦታው እናስመስላለን፣ እንቀይራለን። ይሄ ማለት ግን እውነተኛ ስሜታችንንም አናሳይም ማለት አይደለም። ክፍል ውስጥ ተመስጦ የሚያዳምጥ አለ፣ ሰርግ ላይ ተደስቶ ከውስጡ ደስ ብሎት የሚጨፍር አለ፣ ሀዘን ላይ ከውስጡ ተሰምቶት የሚያዝን አለ። ግን አንዳንድ ሰዎችን ስታዩ ሀዘን ቤት ሲሄዱ እያሽካኩ እየተጫወቱ ሰው እየቦጨቀ ሄዱና ልክ ድንኳኑ ጋር ሲደርሱ እንትናቸውን ነጠላቸውን ምናምን አይናቸው ስር አድርገው ትወናውን ይጀምራሉ ማለት ነው። እና ሀዘን ላይ የተቀመጠው ሰው በክፉ አይመለከታቸውም። አዝነዋል፣ ሀዘን የተሰምቷቸዋል ብለው እንግዲህ ይጫወታሉ። ሰው ፐርሶና የሚለው ቃል ለዚህ ነው ሳይኮሎጂ ውስጥ የመጣው። ባህሪያችን እንደየቦታው ይቀያየራል። ከዛ ጋር እንግዲህ በተያያዘ ነው ወደ ዴፊኒሽኑ ስንመጣ፣ ቲዮሬቲካል ዴፊኒሽኑ ይሄ እንግዲህ ከስሮ ቃሉ ጋር አገናኝተን የምናየው ነው። ብዙ አይነት ዴፊኒሽንስ አሉ። አንዱ ዴፊኒሽን ከሌላኛው ጋር የሚቃረን የጎደለ የሞላ ነገር ይኖረዋል። ግን ኮመን የሚያደርጋቸው ወይም የጋራ የሚያደርጋቸው አራት መሰረታዊ ነገሮች አሉ። አንደኛው ፐርሰናሊቲን እንደ ሃይፖቴቲካል ኮንስትራክት የመመልከት። ሃይፖቴቲካል ኮንስትራክት ማለት ልክ ሚሞሪን ለምሳሌ ብንወስድ በአይናችን አናየው ሚሞሪ፣ ግን ስለ ሚሞሪ እናወራለን። አንድ ሰው በአጭር ጊዜ ማአት መረጃ መዋጥ ከቻለ እና ያንን ደግሞ ከብዙ ዓመታት በኋላ እንዳለ ሳይሳሳት የሚመልሰው ከሆነ ይህ ሰውዬ ጥሩ ሚሞሪ ያለው ልንል እንችላለን። ሌላኛው ሰው ደግሞ ሁለት መስመር አረፍተ ነገር ለመሸምደድ
ቀን ሙሉ የሚፈጅበት ከሆነና ያስኳትም ካለ በኋላ ደግሞ ከደቂቃዎች በኋላ መልሰስን ጠይቀው ሚራሳው ከነበረ ይሄ ሰው ደካማ ሚሞሪ ያለው እንላለን። ስለዚህ ሚሞሪ ቀጭን ወፍራም ጥቁር ቀይ የምንለው አካላዊ ነገር አይደለም፣ ግን በሰዎችን ከሚያሳዩት ስራ በመነሳት ጥሩ ሚሞሪ ያላቸው ደካማ ሚሞሪ ያላቸው እንላለን። አካላዊ ነገር አይደለም ማለት ነው። ፐርሰናሊቲም እንደዛው ሃይፖቴቲካል ኮንስትራክት ነው የሚለው ምን ማለት ነው? ሜጀር ማድረግ መለካት እንችላለን። ልክ እንደ ኢንተለጀንስ እንደ ሚሞሪ ልክ አንድ ሰው ብሩህ አእምሮ አለው ስንል አእምሮ ቢጫ ቀይ ወይንም የተለየ ቅርጽ አለው ማለት አይደለም፣ ግን ሰውየው በቀላሉ ለብዙ ሰዎች ለመረዳት የሚከብዳቸው ነገር እሱ በቀላሉ ይገባዋል። የሚያመነጫቸው የመፍትሄ ሐሳቦች አዲስ የሆኑ ናቸው፣ ያልተለመዱ አይነት ሌሎች ያላሰቡት ባላሰቡት መንገድ እሱ ሊያስብ ይችላል የሚለው ስራዎችን ለማጠናቀቅ አጭር ጊዜ ይፈጅበታል፣ ጥራቱም ከፍ ይላል። እንደዚህ አይነት ወስደን ብሩህ አእምሮ አለው ልንል እንችላለን። ሌላኛውን ደግሞ በተቃራኒው ልንገልጽ እንችላለን። ልክ እንደዛ ስብዕናም በየቀኑ ከምናሳየው ነገር በመነሳት ይህ ሰው ታይፕ ኤ ነው፣ ታይፕ ቢ ነው፣ ይህ ሰው እንደዚህ አይነት ስብዕና አለው፣ ይሄኛው ግን እንደዚህ ያለው እንላለን። ከሚያሳየው በመነሳት ወደ ታይፕ ስንሄድ እናየዋለን። ሁለተኛው አብዛኞቹ ፐርሰናሊቲ ላይ የተሰጡ ብያኔዎች ወይም ዴፊኒሽንስ የሚያተኩሩት ልዩነት እንጂ አንድነት ላይ አይደለም። ማለትም አንድን ሰው ለየት የሚያደርገው ምንድን ነው? ለምሳሌ ክፍል ውስጥ ራሳችሁን ተመልከቱት። የቱ ጋር ነው መቀመጥ የምትወዱት? አንዳንድ ልጆች መስኮት ስር መቀመጥ የሚወዷሉ በተደጋጋሚ፣ አንዳንድ ልጆች ደግሞ ከፊት መቀመጥ የሚወዷሉ፣ አንዳንዶች ከኋላ የሚቀመጥ፣ አንዳንዶቹ መሀል መቀመጥ የሚወዷሉ። ስለዚህ አንዱ ልጅ በሚቀመጥበት ቦታ ምርጫ ሆቴል ላይም ሆነ ክፍል ውስጥም ሆነ የትም ቦታ ላይ ከፊት ነው የሚወደው? በተደጋጋሚ የሚቀመጠው ከፊት ነው ወይስ ከኋላ ነው? መሀል ነው ወይስ ጥግ ነው የሚለውን አይተን ያን ሰው ከሌላ ሰው እንደሚለይ እናስረዳለን። መልበስ የምትወዱት ቀለም ምን አይነት ነው? የተደበላለቀ ቀለም ያለባቸው ልብሶችን ነው መልበስ የምትወዱት ወይስ ወጥ የሆነ ወይ ቢጫ ወይ ቀይ? መልበስ የምትወዱት ቀለም ቦግ ያለ ነው ወይንስ ፈዘዝ ያለ ዝም ያለ የሚባሉት አይነት ግሬ ግራጫ አይነት ቀለሞችን ነው የምትወዱት? መስራት የምትወዱት ጠዋት ነው ከሰዓት ነው? መስራትስ የምትወዱት ከብዙ ሰው ጋር ነው ወይስ ለብቻችሁ ነው? ከዚህ በመነሳት እከሌ እንደዚህ አይነት ሰው ስለሆነ ይለያል ከእንትና፣ ኤክስ ከዋይ በዚህ ይለያል፣ ወይም በአጠቃላዩ ከአንድ እናት ማህፀን ወጥተው የተለያየ አይነት ባህሪያትን በማሳየት አንደኛው ከአንደኛው ስለሚለያይ ብዙ ጊዜ የእናት ሆድ ዥንጉርጉር ነው ይባላል። ስለዚህ የፐርሰናሊቲ ቲዎሪስ ስለ ባህሪያችን ሲያወሩ የሚለየንም ባህሪ እኔን ከወንድሜ የሚለየኝ እኔ ከጓደኞች የሚለየኝ ባህሪ ላይ ነው እንጂ የሚያተኩሩት የሚያመሳስል ላይ አይደለም ማለት ነው። ስለዚህ ብያኔዎች ውስጥ ካራክተራይዝ የሚያደርገን የሚለየን ባህሪ ላይ። ሌላው ኮንሲስተንሲ ማለት የሚደጋገም እንደ ሙድ ሳይሆን ጠዋትና ማታ የሚቀያየር ሳይሆን፣ ለምሳሌ ጠዋት ከቤት ስወጣ ፈገግ ብዬ ስቄ ደስ ብሎ ሊወጣ እችላለሁ ብሩህ ገጽታ ይዤ፣ ማታ ደግሞ ከቤት ገባ ደግሞ ደክሞኝ ቀኑ ሙሉ ስሰራው ዬ ስጨቃጨቁ ዬ ስብሰባ ውስጥ የስንቱን ሀሳብ ለመረዳት እኔንም ለማስረዳት ብዙ ደክሜ አልሆንልህ ብሎኝ ልመጣ እችላለሁ። ስለዚህ ብጥብጥ ያለ ድብልቅልቅ ያለ ፊት ይዤ ልመጣ እችላለሁ ከጠዋቱ በተቃራኒው። ይሄ ሙድ ወይንም ኢሞሽን ጋር የሚገናኝ ነገር ነው። ልክ እንደ ዌዘር ማለት ነው በ24 ሰዓት ውስጥ እንደሚቀያየረው። ፐርሰናሊቲ ግን እንደ ክላይሜት ነው። ተመሳሳይ ነው የሚሆነው ክላይሜትን ስንሄድ፣ ቀስ ብሎ ነው የሚቀየረው እንጂ አይቀየርም። ለምሳሌ ባህር ዳር በዚህ ወቅት አሁን ዝናብ ነው። ዝናብ ሲኖር ማታ ማታ ነው የሚዘንበው። የዝናብ ወቅት ደግሞ ሰኔ፣ ሐምሌ፣ ነሐሴ ናቸው። እስከተወሰነ መስከረም ድረስ ይደርሳል። ስለዚህ በክረምት ወቅት ከፍተኛ የሆነ ሙቀት የለም። ቀዝቀዝ ይላል አየሩ፣ ሞደሬት የመሆን ነገር አለ። ጥር ታህሳስ አካባቢ ደግሞ ኦልሞስት በየዓመቱ በጣም ቀዝቃዛ አየር ይኖራል። የካቲት መጋቢት እስከ ግንቦት ደግሞ ባለው ደግሞ ከፍተኛ የሆነ ሙቀት ይኖራል። ስለዚህ እነዚህ ነገሮች በየዓመቱ ጥቅምት በመጣ ቁጥር ብርድ፣ ግንቦት በመጣ ቁጥር ሙቀት፣ ክረምት በመጣ ቁጥር ሞደሬት የሆነ አየር እና ዝናባማ አየር ሁኔታ፣ መስከረም በመጣ ቁጥር ደግሞ ብራ ብርሁ የሆነ ወርቃማ ፀሐይ፣ ልምላሜ፣ አደይ አበባ እንመለከታል። ይደጋገማል። ስለዚህ ፐርሰናሊቲም ልክ እንደዚሁ ማለት ነው። ዛሬ ታይቶ የሚጠፋ ሳይሆን ልክ ለምሳሌ ልጁ በተደጋጋሚ ከፊት የሚቀመጥ ከሆነ፣ ልጅቷ በተደጋጋሚ መስኮት ዳር የምትቀመጥ ከሆነ
ያ የነሱ ስብዕና ማሳያ ነው ማለት ነው እንጂ አንዴ ሲከፋን እንደዛው አይነቱ አይደለም። ስለዚህ በጂኦግራፊ ቋንቋ ብንወስደው ፐርሰናሊቲያችን ማለት ክላይሜት ነው፣ ሙዳችን ማለት ዌዘር ነው። ስለዚህ ፐርሰናሊቲ ቲዮሪስት እንግዲህ ክላይሜት አስፔክቱ ላይ ያተኩራሉ። ሌላው ፐርሰናሊቲ ዳይናሚክስ ያለው ነገር ነው፣ የሚቀየር ነው እና ውስብስብ ነው ነው። ዛሬ ያየነው ሰው ለዘላለም እንደዛ አይቆይም፣ ቀስ እያለ ይቀየራል። ምንም እንኳን ኮንሲስተንሲ ወይንም ድግግሞሽ ዘለቄታዊ የሆነ ባህሪ ቢሆንም ግን በሂደት ይቀየራል። ሃይ ስኩል ላይ የነበሯችሁ ጓደኞቻችሁ ዛሬ 18 19 ዓመት የ20 ዓመት የኮሌጅ ተማሪ ሆናችሁ እንግዲህ ላይ ታችኋቸዋል በብዛት ሰው 40 ዓመታችሁ ሲሆን ወይንም 50 ዓመታችሁ ሲሆን እንደዛው ድሮ እንደምታቋቸው ጓደኞቻችሁ አይደለም። ይደጋገማል፣ ብዙ ነገራቸው ይመሳሰላል፣ ግን ስ ያለ ግን የተቀየረ ነገር ይኖራል። ድሮ ልሙትልህ ገንዘብ ምንድነው ምናምን የሚል አይነት አመለካከት የነበረው ሰው እና ባህሪ የነበረው ሰው ጓደኛ ሲመርጥ መስፈርቱ በስሜት መጣጣም ወይም ሰው መሆኑ ብቻ የሆነ ሰው 50 ዓመት 40 ዓመት ሲሆነው ጓደኛን የሚመርጥበት መንገድ ከጓደኛ ጋር የሚዘልቅበት መጠንና ለጓደኛ የሚያሳየው ስዋትነትና ጽናት የድሮ አይነቱ አይደለም፣ ይቀየራል ቀስ እያለ። ኢቨን የተጋቡ ሰዎች እንኳን በፊት እኮ ሳገኘህ እንደዚህ ነበር ወይም ሳገኘሽ እንደዚህ ነበር አሁን ከየት አመጣው ያንን እንደዚህ አይነት ባህሪ ይላሉ። ይቀየራል አብሮ መኖር ሲጀመር ባህሪያችን፣ አዲስ መስሪያ ቤት ስንገባ፣ አዲስ የመኖሪያ ቦታ ስንገባ፣ የትምህርት ስልጠናችን ሲጨምር፣ አይምሯችን አለፈበት መንገድ መልካም የሚሆን ክፉ ሲቀየር ስብዕናችን ላይ ተጽዕኖ ያደርጋል ነው። ስለዚህ ስብዕናችን የብዙ ነገር ድምር ውጤት ነው እና ቀስ እያለ ይቀየራል ያድጋል ነው። ከዛም ውጪ እንግዲህ በየእድሜ እርከኑ ላይ ደግሞ የተለያየ አይነት የማህበራዊና ስነ ልቦናዊ ውጥንቅጥ ወይም ክራይሲስ ውስጥ እንገባለን። ይሄ ነገር ትኩረት የምንሰጠው ነገር ላይ እና የምናንጸባርቀው ባህሪ ላይ ያመጣል። እንግዲህ የኤሪክሰን የሚባል ለምሳሌ ቲዮሪ አለ። ከተወለድን እስከ አንድ አመት ተኩል እንክብካቤና ፍቅር ላይ እናተኩራለን። ከአንድ አመት ተኩል እስከ ሶስት አመት እስኪሞላን ነፃነት ላይ በራሴ እጅ ነው የሚበላው፣ በራሴ እንደዚህ ነው የምሆነው፣ አታበይኝም አታጠጭኝም ብለን ነፃነትን የመፈለግ ዝንባሌ ከጥገኝነት ወደ ነፃ ሰውነት እንቀየራለን። ከሶስት አመት እስከ አምስት አመት ስንሆን ደግሞ እንደ ፈላስፋ እንደ ሳይንቲስት ያደርገናል። ልጅ ቤቱ ጋር ነው የሚወለደው፣ እኔን ማን የፈጠረኝ፣ ይሄ ቢጫ ለምን ሆነ፣ ይሄ ምንድን ነው፣ ያ ምንድን ነው፣ ለምን ሆነ እያለን ስንመራመር እንላለን። ትምህርት ቤት ደግሞ ስንገባ ደግሞ ከስድስት ከአስራ ሁለት ዓመት ባለው እድሜ ደግሞ ከጓደኞቻችን በልጠን መገኘት፣ መፎካከር፣ በሂሳብን፣ በስፖርትን፣ በሙዚቃም እንዲጨበጨብልን ዝነኛ እንድንሆን ትኩረታችን እዛ ይሆናል። ከአስራ ሁለት ዓመት እስከ ሀያ ዓመት ባለው ጊዜ ደግሞ እኔ ማንኝ ማለት እንጀምራለን። እኔ ማንኝ እኔ ማንኝ ስል ለእኔ የሚሆነው ሃይማኖት ምንድን ነው? ለእኔ የሚሆነው ትምህርት ምንድን ነው? ማጥናት ያለብኝ ትምህርት መስክ ምንድን ነው? መኖር ያለብኝ የት ቦታ ነው? መከተል ያለብኝ ፍልስፍና ምንድን ነው? እያልን እናተኩራለን። ከሀያ ዓመት እስከ አርባ ዓመት ደግሞ ሲሆን ደግሞ ራሳችንን ከሌላኛው ሰው ጋር ማዋሃድ ላይ እናተኩራለን። ከአካል ሁለትነት ወደ ስነ ልቦናዊ አንድነት የመሄድ ዝንባሌዎችን እናሳያለን። ትዳር መመስረት፣ ፍቅር ለሌላ ሰው ብሎ በፍቅር መኖር ምናምን። ከአርባ አምስት ከስልሳ አምስት ስንል እንዳለ ትኩረታችን ወደ አዲሱ ትውልድ፣ ወደ አገር፣ ወደ ዓለም፣ ስለ ዝናቡም፣ ስለ ዛፉም፣ ስለ ቅጠሉም፣ ስለሚረግፈውም የሰው ልጅ ስለ ሁሉም መጨነቅ እንጀምራለን። ስለምንበላው፣ ስለምንጠጣው፣ ስለምናገኘው ስራ፣ ስለምንማረው ትምህርት ብቻ ሳይሆን አሁን በሰፊው ስለ ሌሎች ከኛ የበለጠ ትኩረት መስጠት እንጀምራለን። እንግዲህ ከ65 ዓመት በላይ ደግሞ ስንሆን ደግሞ ጡረታ ውስጥ ስለምንገባ ወጣት ሆነን ወደፊቱ እንደዚህ ስራ ይዤ እንደዚህ ተምሬ የምንለውን ነገር አሁን ወደ ትዝታ እንቀየራለን ማለት ነው። ይህን ባረግ ኖሮ ያንን ብለው ኖሮ የሚለውን የሙኒትን ዘፈን መዝፈን እንጀምራለን ማለት ነው። ስለዚህ ቀስ እያለን እድሜ ሲቀየር በሀያ ዓመት በሰላሳ ዓመት በአስራ ምናምን ዓመት ለውጦች እናሳያለን። ሰው ስለዚህ ሰው የሚያድግ ፍጡር ነው። ሰው ውስብስብም ፍጡር ነው። ሙሉ በሙሉ መረዳት የሚቻል አይነት አይደለም። ራሱንም የሚያውቅበት መጠን ትንሽ ነው። ሌላውም ስለዚህ ሰውን አውቀነዋል ብለን መቆም የለብንም። ራሳችንንም የማወቅ እድላችን ትንሽ ነው። ሌሎችንም የማወቅ አቅማችን በጣም ትንሽ ነው። ምክንያቱም ሁሌ የሚያድግ ሁሌ የሚቀየር ሁሌ በተለያየ አውድ ውስጥ የሚንቀሳቀስ ፍጡር ነው። ስለዚህ ፐርሰናሊቲ እንግዲህ ያድጋል ነው።
ግን ሲያድግ ባይረሳት ውስጥ የሚገለባበት ነገር አይደለም። አመስግናም አይፍቀርቶ